ወይዘሮ ወርቂ ወልዴ ና ወይዘሮ አበበች ተክሌ የበዴሳ ከተማ ነዋሪ ሲሆኑ የሳሮቴታ ሸማቾች ህብረት ስራ ማህበር አባልና ሸማቾች ናቸው ከዚህ በፊት መንግስት በአካባቢያቸው እንዲህ አይነት የሸማቾች ህብረት ስራ ማህበራትን ከማደራጀቱ በፊት የአካባቢያቸውን ነዋሪዎች በፍጆታ እቃዎች ላይ በፈለጉት ጊዜና ቦታ ዋጋ ጭማሪ እያደረጉ እንደነበሩና ና በአሁኑ ወቅት ይህ ችግር እንደተቀረፈ በተመጣጣኝ ዋጋ መገበያየታቸው ጠቅሞናል ሲሉ ተናግረዋል በተለይም በአነስተኛ የኑሮ ደረጃ ለሚተዳደሩ በረሰብ ክፍሎች የተሻለ አማራጭም ነው ብለዋል ለሸማቾች ህብረት ስራ ማህበር ወቅቱን ያልጠበቀ የዘይትና ዱቄት አቅርቦት እጥረት መኖሩን በመጠቆም አትክልትና ፍራፍሬ አቅርቦት ላይም አልፎ አልፎ የሚታዩ ጥረቶች እንዲቀረፉም ጠይቀዋል በ201 ዓ ም በ200 አባላት የተቋቋመው ሳሮቴታ ሸማቾች ህብረት ስራ ማህበር እስከ ድረስ ለከተማው ነዋሪዎች በመንግስት ድጎማ የፍጆታ አቃ በተመጣጣኝ ዋጋ በታማኝነት እያቀረበ እስከ ዛሬ ደርሰናል ያሉት የሳሮቴታ ሸማቾች ህብረት ስራ ማህበር ሰብሳቢ አቶ ነጋ አለሙና የቁጥ ጥር ኮሚቴው አቶ ወኖ ማንሳ ናቸው ማህበሩ ትርፋማ ከመሆኑም ጋር ተያይዞ አሁናዊ የካፒታል መጠናቸው ከ7000 ብር በላይ መድረሱን አባላቱ ተናግረዋል ሌላኛዋ ወይዘሮ ብዙነች ዘለቀ የሴቶች እድገት ትርፋማ ህብረት ሥራ ማህበር ሰብሳቢ ሲሆኑ ማህበራቸው ለሸማቾች ህብረት ከሚያቀርበው ፍጆታ ቃ ባለፈም ሴቶችን ማበረታታት የቆመ ብቸኛ ማህበር መሆኑን ተናግረዋል ይህ ማህበር ካገኘው ትርፍ መነሻ የህል እንዳላቸውም ጭምር ጠቁመዋል እንደ ሸማቾች ህብረት ስራ ማህበር ገለጻ ባለፈው ዓመት ከመንግስት የሚቀርቡ የዘይትና ዱቄት እጥረት በከፍተኛ ሁኔታ መቀነሳቸውን በመጠቆም የፍጆታ አቃ አቅርቦትና ፍላጎት መመጣጠን እንዳለበትም ተጠይቋል በወረዳው አጠቃላይ ከአራት በላይ ሸማቾች ህብረት ስራ ማህበር ለአባላቱና ለአካባቢው ማህበረሰብ የፍጆታ ቃ በተመጣጣኝ ዋጋ በማቅረብ ገበያ የማረጋጋት ሥራ እየተሰራ በመሆኑ ሁሉም አገልግሎት ዘርፍ ሙያዊ ድጋፍና ክትትል ይደረግላቸዋል ሲሉም የዳሞት ወይዴ ኅብረት ሥራ ልማ ጽህፈት ቤት ኃላፊ እሸቱ አለማየው ገልጸዋል የፍጆት አቅርቦት ከግዢ ፍላጎት ጋር ለመጣጣም ጋር በተያያዘ እየተፈጠሩ ያሉ የአቅርቦት ችግር ለመፍታት ከሚመለከታቸው ተቋማት ጋር በጋራ እየተሰራ መሆኑንም ጠቁሟል ሲል ተስፋውን ሳርካ ከዋካ ቅርንጫፍ ዘግቧል